የዞኑ እርሻና የተፈጥሮ ሀብት ልማት መምሪያ መረጃ እንደሚያመለክተው ከአጠቃላይ የቆዳ ሽፋን 5 ከመቶ በላይ በቡና ተክል የተሸፈነ ነው የአካባቢው የመሬት አቅማመጥ መልካ ምድር ለእርሻ ስራ መቺ ባይሆንም ተፈጥሮን በትጋትና ጥንካሬ በመጠበቅና በመንከባከብ የጥምር ደን እርሻ አሰራርን በመተግበር ውጤታማነትን ያስመሰከረ ዞንም ነው የጌዲው ዞን እንደሌሎች የክልሉ አካባቢዎች ሁሉ የተቀናጀ የተፋሰስ ልማት በዞኑ ከዘጠኝ ዓመታት በፊት የተጀመረ ሲሆን ዞኑ በሚታወቅባቸው የቡናና እንሰት ተክሎች ላይ ትኩረት ተሰጥቶ ሲሰራበትም ቆይቷል የ2012 ዓም በዞኑ የተቀናጀ የተፋሰስ ልማት ዘመቻ ከፍተኛ የህዝብ ጥግግት ባለበትና በጥምር ደንርሻ እርሻ በውጤታማነቱ በተመሰከረለት ወናግ ወረዳ መኮኒሳ ቀበሌ ሲጀመር በዋናነት በቡናና እንሰት ተክሎች ላይ ለአንድ ወር ያህል የሚቆየው ዘመቻ ትኩረት ያደረገ መሆኑም ተገልጿል የዚሁ የመኮኒሳ ቀበሌ ነዋሪው አቶ ሽፈራው ጀቦ በአካባቢ ቸው በግብርና ስራ ለሌሎች አሪያ የሆኑ አርሶ አደር ናቸው ግማሽ ሄክታር የሚጠጋው የቡና ማሳቸው ላይ አንድ ሺህ እግር ያህል የቡና ተክሎች እንደነበራቸው ና ተክሎቹ ረጅም እድሜ ያስቆጠሩ በመሆናቸው ምርታማነታቸው በመቀነሱ ዞናዊ የተፋሰስ ልማት ዘመቻ ማብሰሪያውን ያረጁ የቡና ተክሎችን በማደስ ና ምርት የማይሰጡትን ደግሞ በማስወገድ ላይ ትኩረት አድርጎ ተከናውኗል በየመቶ ያብባል ያብባል ያብብ እንጂ ፍራ ቡና ምን ማድረግ አለብን ብለን ቡና እቡና ብለን ወደ ቀበለ ሄደን ፕሮግራሙ አሲዘኒ ለዚህ ፕሮግራም ለዛሬ ንቀላው ተጀመረ የአቶ ሽፈራው ጀቦ ጎረቤት የሆኑ ታርሶ አደር ፊጥን በተፋሰስ ልማት ዘመቻ የማብሰሪያ ዕለት ከአካባቢው ህዝብ ጋር በመሆን በማሳቸው ያረጁና ምርት የማይሰጡ የቡና ተክሎችን የማስወገድ ስራ በማከናወናቸው እጅጉን ተደስተዋል ውጅተ ቃጫሌ ሚልቴት ኔ ዋቆ ባቴኒማ እዚህ ተፋሰስ ስራ ለመስራት የተነሳ ነው ዋነኛ ምክንያት አንደኛ ቡናችን ምርት ከመስጠት ወደ ኋላ ስለቀረ ምርታችን በጣም በዘንድሮ አመስ ለወረደ በዚህ ተፋሰስ ስራ ይሄንን ማሳብ የቡና ማሳብ ለማልማት የተነሳውበት ዋኛ ምክንያት ይሄ ነው በአለም አቀፍ ደረጃ በጣም ተወዳጅ እንደሆነ የሚነገርለት የይርጋ ጨፌ ቡና መገኛ በሆነው በዚህ አክባቢ የቡና ምርት አማነትን ለማሳደግ ያረጁ የቡና ተክሎችን ከማደስ ከማስወገድ በተጨማሪ ምርት አማነታቸው የተረጋግጠ የሚሰጥ የቡና ችግኞችን ለመትከልና ለማልማት ማስር ሚሊዮን የሚጠጋ ችግኝ መዘጋጀቱም ተገልጿል የዞኑ እርሻና ተፈጥሮ ሀብት ልማት መምሪያ ኃላፊ አቶ ተገኝ ታደሰ እንደሚሉት 910 ቶን ኮምፖስት 7387 ሄክታር ወይም 15 ሚሊዮን 220 494 ቡና ጉንደላና ነቀላ 9 ሚሊዮን 847 882 የቡና ችግኝ ተከላ ጉርጓድ እንዲሁም 15 ሚሊዮን የእንሰት ተከላ ግኝ በትኩረት ይፈጸማሉ ቡናን ማዕከል ባደረገው የተፋሰስ ልማት ስራ ውጤታማ በመሆን እስከ ውጭ ሀገር በግላቸው ቡናን በመላክ የሚታወቁት አርሶ አደር ዘለለው አራርሰውም ልምዳቸውን ለማጋራት በዘመቻው ማብሰሪያ ቦታ ላይ ተገኝተዋል መጀመሪያ ያን ቡና የራሰ ነቅየ የራሰ ነቅየ ጥቅመታ የማይሰጠው ነቅየ ለአድሱን ተክየ ከዛ ጥቅመታ ክጭ ሌሎች አርሶ አደሮችም እንደነ እንዲሆኑ አስተምራለሁ አሁንም እያስተማርኩ ነኝ የወናጎ ወረዳ ዋና አስተዳዳሪ የሆኑት አቶ ታደሰ ልክ እንደነ አርሶ አደር በሁሉ የአካባቢው አርሶ አደሮች ቡናን በማደስና ፍሬ የማይሰጡትን በማስወገድ ረገድ ግንዛቤያቸው እንዲያድግ መሰራቱን ተናግረዋል ቡና ከተተከለ እስከ 15 ዓመት ነው በተከታታይ ምርት ይሰጣል የሚባለው ስፔስ ጠብቆ የተተከልም ከሆነ ከዛ ካለፈ ግን ምርት እየቀነሰ ስለሚሄድ ህዝቡ አውቆታል አሁን ካለ ከህዝብ ቁጥር እድገትም ጋር መነሻ ተደርጎ የቅርብ ኤክሴሽን ድጋፍ ከተደረገ ቶሎ የሚሰማ የሚቀበል ህዝብ ነውና በዚህ ልክ ተረርቷል በጌዲዮ ዞን ቡናን ማዕከል ያደረገው የተቀናጀ የተፋሰስ ልማት ዘመቻ በተበሰረበት ወቅት የተገኙት የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ የእርሻ ዘርፍ ተወካይ የሆኑት አቶ ወንድም አገኝ ማርያም ዘንድሮ እየተከናወነ የሚገኘው የተቀናጀ የተፋሰስ ልማት ስራ ጥራት እንዲኖረው ትኩረት መሰጠቱን ገልጸዋል በጥምር እርሻ ውስጥ የሚሰሩ የተፋሰስ ልማት ስራዎች እንደ ጌዲዮ አካባቢ ያሉትን ቡናን መሰረት ያደረገ የተፋሰስ ስራዎችን አጠናክሮ መቀጠል እንዳለበት በ2011 ክረምት የተተከሉ ችግኞችን እንክብካቤ ማጠናከር የመስኖ ተቋማትን ግድቦችን ከደልል ነጻ የማድረግ ተግባር ተጠናክሮ ይፈጸማል